breaking news. The governor has just ordered the mass evacuation of Fire Ground. It's the only possible chance of surviving. Stay away, my brothers and sisters! Stay away! ሰላም ጤና ይስጥልኝ የተወደዳችሁ የኪን ስቶሪስ ቤተሰቦች እንኳን ወደ ኪን ስቶሪስ በሰላም መጣችሁ ዛሬ ሙንፋል የተሰኘውን የአሜሪካን ሳይንስ ፊክሽን ፊልም ይዘላችሁ መተናል ቪዲዮም እንደሚመቻችሁ ስለማንጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ፊልሙ የሚጀምረው እንደ አውሮፓውያን አቆጣጠር ጥር 12 2011 ነው። የጠፈር ተመራማሪ ቡድኑ በኋላ ያለውን ሳተላይት ለመጠገን ተልዕኮ ወጥቷል። በሰላምም ስራቸውን እያከናወኑ ያለ ብራያን አርፐር የተባለ ሰው የናኖቴክ ፍጥረት መንጋ ወደ እነሱ እየበረረ እየመጣ እንደሆነ ይመለከታል። ፍጥረቱም ወደ እነሱ ጋር ሲደርስ መንኮራኩሩን በማጥቃት ማርከስ የተባለን አንድ የጠፈር ተመራማሪ መስመሩን ስቶ እንዲወድቅ ያደርገዋል። አርፐርም ይህንን ሲመለከት ሊረዳው ሞክሮ ነበር። ነገር ግን በሚያሳዝን ሁኔታ የተሰበረው የመንኮራኩር ግማሽ አካል ይጎትተውና ወደ ታች ይወርዳል። አርፐርም በፍጥነት ወደ ቀሪው የመንኮራኩር ክፍል ውስጥ በመግባት በስልክ ማርከስን ለማግኘት ሞከረ። ነገር ግን ሙከራው አልተሳካለትም። በሌላ በኩል ጁሲንዳ የተባለች ኮማንደር በአደጋው ምክንያት መንኮራኩር ውስጥ ራሷን ስታ ነበር። በዚህም ምክንያት ሃይፐር ወደ ምድር ለመመለስ ወሰነ። አደጋው ከደረሰ ከ18 ወራትም በኋላ ሃርፐር ፍርድ ቤት ተከሶ ይቀርብና በወቅቱ የነበረውን ሁኔታ ያስረዳል። እንዲሁም ኮማንደር ጁ በፍርድ ቤት ውስጥ ቀርባ ምስክርነቷን ትሰጣለች። ነገር ግን ሁሉም ሰው በመጨረሻ አደጋው በሰው ስህተት እንደተፈጠረ ይደመድማሉ። ከዛ ጊዜ ጀምሮም ሃርፐር ከናሳ ይባረርና ከባለቤቱ ጋርም ይፋጣል። ቤታቸውንም በማጣታቸው ኒውጀርሲ ወደ ተባለ ከተማ ለማቅናት ይወስናሉ። ከአስር ዓመታትም በኋላ ሃውስማን የተባለ ሜጋ ስትራክቸራሊስት ወደ ካሊፎርኒያ ዩኒቨርሲቲ የጽዳት ሰራተኛ መስሎ በመግባት የዩኒቨርሲቲውን ዌብሳይት ይከፍትና ስለ ጨረቃ መረጃዎችን ማግኘት ቻለ። ሃውስማን ሬስቶራንት ውስጥ የሚሰራ መደበኛ ሰው ሲሆን በስራ ቦታው ላይ ሳለ ስለ ጨረቃ ያልተለመደ እንቅስቃሴ በተመለከተ ያለውን መላምት የሚያረጋግጥለት አንድ ኢሜል ደርሰዋል። ይህንንም ኢሜል ከተመለከተ በኋላ ወደ ናሳ የተለያዩ ስልኮችን ቢሞክርም ነገር ግን ስልኩን ሊያነሳለት የሚችል ሰው አላገኘም። በኋላም በቆሻሻ መጣያ ውስጥ ጋዜጣን ይመለከትና አንስቶ ሲያነበው አንድ ሀሳብ ይመጣለታል። ሀሳቡም በጠፈር ተመራማሪዎች የክብረ በዓል ቀን ሃርፐር በሙዚየም ውስጥ ስለሚገኝ ወደዛ በመሄድ እሱን ለማግኘት ነው። በቀጣይም ወደ ሙዚየሙ ጋር ይደርስና ወደ ውስጥ ሲገባ ህፃናት ተማሪዎችን ያገኝና ጨረቃ ሜጋ ስትራክቸር እንደሆነችና የተለያዩ ስለ ጨረቃ የሚያውቃቸውን ነገሮች ማስተማር ይጀምራል። ብዙም ሳይቆይም ሃርፐር ወደ ሙዚየሙ ብቅ ሲል ሃውስማን በፍጥነት ወደ እሱ ጋር ይመጣና ስለ ጨረቃ ሲመራመር ያገኘው ነገር እንደሆነ በመናገር ጨረቃ ወደ ምድር እየቀረበች እንደሆነ ነገረው። ነገር ግን ሃርፐር ሃውስማን እብድ እንደሆነ አሰበ። እናም የሙዚየሙ ጠባቂዎችን ያገኝና እንዲያስወጡት ይነግራቸዋል። ጥበቃዎቹም ሃውስማንን ይዘውት እያስወጡት እያለ ሁሉንም መረጃ የያዘውን ወረቀት ምናልባት አንድ ቀን ያነበዋል ብሎ በማሰብ ወደ ሃርፐር ይወረውሩለታል። በቀጣይ ትዕይንት ሃውስማን ለጉብኝት ወደ እናቱ ጋር ይሄዳል። የሃውስማን እናትም በመሳት ችግር የተጠቃች ስትሆን ልጇን እንኳን ማን እንደሆነ ልታስታውሰው አልቻለች። በሌላ በኩል ኮማንደር ጆ አሁንም በናሳ ውስጥ እየሰራች ነው። እናም አንዱ ሰራተኛ የጨረቃ ምህዋር መቀያየሩንና በጨረቃ ላይ አንድ የተለየ ፍጥረትን ቢያስተውሉ ነገር ግን ምንነቱን ሊያውቁት እንዳልቻሉ ነገራት። በቀጣይ ትዕይንትም ብራንዳ የተባለች የቀድሞ የሃርፐር ሚስት ተመለከትን። በአሁኑ ሰዓትም ቶም የተባለ ባለቤት ሲኖራት ሁለት ልጆችን መውለድ ችለዋል። እናም ሃርፐር በግራጅ ውስጥ ብቻውን ሳለ ብራንዳ ትደውልለትና ሶኒ የተባለው ልጃቸው በፖሊስ ቁጥጥር ስር እንደዋለ ትነግረዋለች። በማግስቱም ሶኒ ፍርድ ቤት ስለቀረበ ሃርፐር የዋስትና መብት እንደሚሰጠው በማሰብ በፍርድ ቤት ውስጥ ተገኝቷል። ነገር ግን ሃርፐር ስሜታዊ በመሆን ችሎቱን ስለረበሸ ዳኛው ነገሮች እስኪጣሩ ድረስ ለአንድ ሳምንት ሶኒ በእስር ቤት እንዲቆይ ይፈርድበታል። ዳኛው ፍርዱን ጨርሶም ወደ ውጭ ሲወጣ ሃርፐር የፍርድ ቤቱ በር ላይ ጠብቀውና ሊያናግረው ቢሞክርም ነገር ግን ዳኛው ፈቃደኛ ሊሆን አልቻለም። በቀጣይ ትዕይንትም ጆና ቡድኑ ጨረቃ በፍጥነት ወደ ምድር እየተጠጋች እንደሆነና በሶስት ሳምንት ውስጥ ወደ ምድር ጋር እንደምትደርስ አወቁ። በተጨማሪም ወደ ጨረቃ ጋር ቀረብ ብለው ሲመለከቱ በጣም ትልቅ የሆነና ሰፊ ጉድጓድን ይመለከታሉ። ይህንንም ሲመለከቱ ያላቸው ጊዜ በጣም አጭር እንደሆነ ተገነዘቡ። ከትንሽ ጊዜም በኋላ ዜናው በሶሻል ሚዲያ ላይ ይለቀቅና መቀባበያ ይሆናል። በቀጣይ ትዕይንትም የቀድሞ የጆ ባለቤት የነበረው ጀነራል ዳግ ወደ ጆ ጋር ይደውልና የተነገረው ዜና እውነት መሆኑንና ጂም የተባለው ልጃቸውም ደህና መሆኑን ይጠይቃታል። በቀጣይ ትዕይንትም ናሳ የተፈጠረውን ነገር ለመናገር ጋዜጠኞቹን ይጠራና እንዲረጋጉና ምንም የሚያሰጋ ነገር እንደሌለ ይነግራቸዋል። ምንም እንኳን ናሳ ማስተባበያውን ቢናገርም ነገር ግን በየቦታውና በየሰፈሩ ብጥብጥ ተነስቶ ነበር። እናም ብዙ ሸማቾችም የሚያስፈልጋቸውን ዕቃ ማከማቸት ጀምረዋል። በቀጣይ ትዕይንትም ናሳ ሶስት የጠፈር ተመራማሪዎችን በማድረግ መንኮራኩሩን ወደ ጨረቃ ይልኩና የተፈጠረውን ነገር እንዲያጣሩ ያደርጋሉ። በቦታው ላይም ሲደርሱ በጨረቃ ላይ የተፈጠረውን ጉድጓድ ለማጣራት ካሜራና መብራትን ሲልኩ በፊልሙ መጀመሪያ ላይ የተመለከትነው ተመሳሳይ መንጋ ይወጣና መንኮራኩሩን ሰብሮ በመግባት ሶስቱንም የጠፈር ተመራማሪዎች ይገላቸዋል። በምድር ላይም ሰው ሁሉ ሕይወቱን ለማትረፍ ጉዞ ጀምሯል።
በተጨማሪም ጋዜጠኞች በቲቪ ላይ በጨረቃ ላይ ያልታወቀ ነገር እየተንቀሳቀሰ እንደሆነ አሳወቁ። ሃርፐርም ይህንን ሲመለከት በጣም ይደነግጥና ከዚህ በፊት ሃውስማን የተባለ ሰው የሰጠውን ቪዲዮ ይመለከታል። ከዛም በማስከተል ሃውስማንን ማግኘት ስለፈለገ ወደ ቤቱ በመሄድ ያገኘዋል። ከዛም ሃርፐር ለሃውስማን ይህን ሁሉ ነገር እንዴት እንዳወቀ ይጠይቀዋል። ሃውስማንም ስለ ፕላኔት እያጠና እንደነበረ ይነግረዋል። ለብዙ ዓመታትም ዓለማችንን እየዞረ ስለነበረው ሜጋ ስትራክቸር እያጠና እንደነበረ ገለጸለት። በቀጣይ ትዕይንትም ከተማዋ ዓለም በእንቅስቃሴ ላይ ስለነበረች በሱናሚ ትጠቃለች። ሃርፐርና ሃውስማንም በካሊፎርኒያ ጫፍ ስለነበሩ በውሃው ይጠቃሉ። ነገር ግን እንደ ዕድል ሆኖ በሕይወት መትረፍ ቻሉ። ወደ ጆጋም ስንመለስ የሥራ ባልደረባዋ ተስፋ እንደቆረጠ ተመለከትን። በተፈጥሮ ቢሸነፉም ነገር ግን እሷ እስከ መጨረሻው ድረስ ታግላ ማሸነፍን ትፈልጋለች። ከዛም በፍጥነት የናሳ የድሮ መዝገቦች ውስጥ በመግባት ፋይሎችን ስትፈልግ በሳተላይት የተቀረጸ አንድ ምስልን ታገኛለች። በድንገትም ቪዲዮን እየተመለከተች እያለ ሁለም ፊት የተባለ የዚህ ክፍል ጠባቂ ይመጣባታል። ወደ እሷ ጋም በመቅረብ ናሳ በ1969 ጨረቃ ላይ የተፈጠረውን ነገር ደብቆት እንደነበር ይነግራታል። በቀጣይ ትዕይንትም ጆ ከጦር አዛዦች ጋር ስብሰባ ላይ ተቀምጣ ተመለከትን። እናም እሷ በእርግጠኝነት ጨረቃ ሳይጎዱ መመለስ የሚችሉበት ዘዴ እንዳለበት ነግራቸውም ሊሰሟት ግን ፍቃደኛ ስላልሆኑ ስብሰባውን ጥለው ይወጣሉ። ከጥቂት ሰዓታት ቆይታም በኋላ ጆ ዳጋ ትደውልለትና ተገናኝተው ማውራት እንዳለባቸው ትነግሯለች። ሌሊት ላይም ሃርፐርና ሃውስማን ተኝተው ባሉበት የወታደር ቡድኖች ወደ እነሱ ጋር ይመጡና በአስቸኳይ ስለሚፈለጉ ከእነሱ ጋር መሄድ እንዳለባቸው ይነግሯቸዋል። ከዛም እነሱም ፍቃደኛ ይሆኑና ተነስተው ወደ ናሳ ይሄዳሉ። በአንድ ክፍል ውስጥም ለብቻቸው ሳሉ ጆ ወደ እነሱ ጋር ስትመጣ ሃርፐር በመነሳት ከአሁን በኋላ ከእሷ ትእዛዝ መቀበል እንደማይፈልግ ይነግራታል። ነገር ግን ዓለም አደጋ ላይ ስለነበረች ይህንን ነገር በግዴታም ቢሆን ማድረግ እንዳለበት ነገረችው። በአሁኑ ሰዓትም ጆ መንጋውን መግደል እንደሚችሉ ስላመነች ጥቃት ለመሰንዘር አቅዳለች። ይህንንም አድርጓ ጨረቃ ወደ ምድር ጋር እንዳይጠጋ ያደርገዋል። የሃርፐርንም እርዳታ የጠየቀችበት ምክንያት መንጋው የሰዎችን ቴክኖሎጂ እንደሚያውቅና መንኮራኩሩን ያለምንም ኃይል አቅርቦት ማቆም የሚችለው ብቸኛው ፓይለት እሱ እንደሆነ ነገረችው። በሀሳቧም የቡድኑ አባላት ሁሉም ከተስማሙ በኋላ መንኮራኩሩ አሁንም ድረስ እንደሚሰራ ለማረጋገጥ ሄዱ። በቦታው ላይም ሲደርሱ ሬድና ኤቭሪ የተባሉ ተልእኮን የሚቆጣጠሩ ሁለት ካፒቴኖችን ያገኛሉ። እነጆም በመንኮራኩር ውስጥ ሆነው ከመሄዳቸው በፊት በምድር ላይ ፍቃድን ማግኘት አለባቸው። በቀጣይ ትዕይንትም ጆ ሰኒን ከእስር ቤት ታስወጣውና ወደ አየር ኃይል ጣቢያው እንዲያመጡት በማድረግ ከአባቱ ጋር ታገናኘዋለች። በቀጣይ ትዕይንትም በአየር ኃይል ጣቢያ ውስጥ ፍንዳታና ኃይለኛ የመሬት መንቀጥቀጥ ሲከሰት ጆና ሃርፐር በፍጥነት ተልእኮውን ለመፈጸም ተዘጋጁ። በቦታው ላይም የሚገኙ ሁሉም ሰዎች ጂሚና ሰኒንም ጨምሮ መንቀሳቀስ ሲጀምሩ ሃውስማን ከነሱ የተሻለ ስለ ሜጋ ስትራክቸር እውቀት ስላለው ሚሽኑን በመቀላቀል ከነሱ ጋር አብሮ እንዲሄድ ጠየቀው። ከዛ በማስከተልም ሶስቱም ዝግጅታቸውን ከጨረሱ በኋላ በማዕበሉ ከመጎሰላቸው በፊት መንኮራኩሩን በማስነሳት ማምለጥ ቻሉ። ትንሽ ከተጓዙም በኋላ አንደኛው የመንኮራኩሩ ኃይል ሰጪ ስለተጎዳ የመንኮራኩሩ ፍጥነት መቀነስ ይጀምራል። ነገር ግን በሃርፐር አሪፍ ሀሳብ ምክንያት ምድርን አልፈው ወደ ውሃ መውጣት ቻሉ። ወደ ጨረቃም ጋር ከመሄዳቸው በፊት መንኮራኩሩን ነዳጅ በመሙላት ላይ ሳሉ ጨረቃ በፍጥነት ወደ ምድር እየተጠጋች እንደሆነና ከጨረቃ ላይ የሚወድቁትን ፍርስራሾች ወደ ምድር እየወደቁ እንደሆነ ተመለከትን። በሌላ ትዕይንትም ሰኒ፣ ጂሚና ሚሼል ከማዕበሉ በማምለጥ ወደ ኮሎራዶ እየተጓዙ ነው። ዶግ ደህንነታቸውን ለማረጋገጥ ለጂሚ ከደወለለት በኋላ እንዳለመታደል ሆኖ በመንገዳቸው ላይ በሌቦች መኪናቸውንና ያላቸውን ዕቃ ሁሉ ይዘረፉና ሌላ መኪና እስኪመጣ ድረስ መጠበቅ ይጀምራሉ። ነገር ግን ጨረቃ በፍጥነት ወደ ምድር እየተጠጋች ስለነበረ ሌላ መኪናን ለመፈለግ በእግር ለመጓዝ ይገደዳሉ። በሌላ በኩል ጨረቃ ወደ ምድር በመጠጋቷ ምክንያት ሌላ የስበት ኃይል ይፈጠርና ሰዎች በአየር ላይ በመንሳፈፍ መወሰድ ይጀምራሉ። በቀጣይ ትዕይንት ሚሼል፣ ሰኒና ጂሚ ዘመዶቻቸው ወደሚገኙበት ካምፕ መድረስ ችለዋል። ነገር ግን በቦታው ላይ ሲደርሱ አንዲት ሴት ሌቦች ይመስሏትና ወደ እነሱ ጋር መተኮስ ትጀምራለች። ነገር ግን በዛው ቅጽበት ቶም ወደ እነሱ ጋር ይመጣና ሽጉጡን መተኮሷን እንድታቆም በማድረግ በመኪና ይዟቸው ይሄዳል። ወደ ቤታቸውም ሲደርሱ ደስተኛ ይሆናሉ። ነገር ግን በዜና ላይ በፍጥነት ወደ ኮሎራዶ መሄድ እንዳለባቸው የሚያሳይ ዜና ይሰማሉ። ወደ ጠፈር ስንመለስም መንኮራኩሯ የጨረቃ ጉድጓድ ጋር መድረስ ትችላለች። በፍጥነትም ቦምቡን ከጨረቃ ጉድጓድ ፊት ለፊት ካስቀመጡት በኋላ ከርቀት የሚፈጠረውን መከታተል ይጀምራሉ። በዛው ቅጽበትም የኖርቴክ ፍጥረቱ ይወጣና በቦምቡ ዙሪያ መዞር ይጀምራል። ነገር ግን ሃርፐር ቦምቡን ከማፈንዳቱ ጥቂት ደቂቃዎች ቀደም ብሎ መንጋው እነሱ ያሉበትን መንኮራኩር ይመለከትና ወደ እነሱ ጋር መምጣት ይጀምራል። ሊያጠቃቸውም ወደ እነሱ ጋር እየቀረበ እያለ ሃርፐር በፍጥነት የያዙትን ኤሌክትሮኒክስ በሙሉ ይሰባብረዋል። ይህም መንጋውን ወደ ኋላ እንዲመለስና ወደ ጨረቃ ጉድጓድ ውስጥ እንዲገባ ያደርገዋል። በቀጣይም በመንኮራኩር ውስጥ ያለው ቡድን የናኖቴክ ፍጥረቱ ኤሌክትሮኒክስ ዲቫይሶችን ብቻ እንዲያጠቃ ተደርጎ እንደተፈጠረ ተገነዘቡ። በተጨማሪም የወታደር ኃይሉ ጨረቃን ሊያጠቃ ስለሆነ ሁለት ሰዓት ብቻ እንደቀራቸው ተመለከቱ። ሃርፐርም ወደ ጉድጓድ ውስጥ በመግባት በውስጡ ምን እንዳለ መመልከት እንዳለባቸው ሀሳብ አቀረበ። ወደ ውስጥ ከገቡም በኋላ ሃውስማን ስለ ጨረቃና ስለ ሜጋ ስትራክቸሯ የነበረው መላምት እውነት መሆኑን ተመለከተ። በቀጣይም የመንኮራኩሩ መብራት በማብራት ውስጡን ለመመልከት መዞር ጀመሩ። ነገር ግን ናኖቴክ ፍጥረቱ ተመልሶ ወደ እነሱ ጋር ይመጣና ማባረር ይጀምራል። በድንገትም መንኮራኩሩ ሳይታወቅ ከነሱ ቁጥጥር ውጭ ይሆንና
በራሱ መንቀሳቀስ ይጀምራል። የናኖቴክ ፍጥረቱም ከማጥቃቱ በፊት አንድ በር ከፈተላቸውና ወደ ውስጥ መግባት ቻሉ። ነገር ግን ወደ ውስጥ ሲገቡ መንኮራኩሩ በመጋጀቱ ሁሉም ራሳቸውን ስተው ይወድቃሉ። ወደ ምድር ስንመለስም ሶኒና ሌሎችንም ጨምሮ ከመሄዳቸው በፊት ራሳቸውን እያዘጋጁ ነው። ከዚህ ቀደምም የዘረፏቸው ሌቦች ቀርበው ሊዘርፏቸው ሲሞክሩ ሶኒና ቶም በጠመንጃ ያስፈራራቸውና የወሰዱባቸውን መኪና መልሰው በመውሰድ ነድተው ያመልጧቸዋል። ሌቦቹም በሌላ መኪና እነሱን በመከተል እያሳደዷቸው እያለ ሌላ የግራቪቲ መዛባት ይከሰትና እነሱን በሰላም እንዲያመልጡና ሌቦቹ ደግሞ ተጋጭተው እንዲሞቱ ያደርጋቸዋል። በተመሳሳይ ሰዓትም የዩኤስ ፕሬዝዳንት ጨረቃን ለማጥቃት ኒውክሌሩን እንዲተኮስ ትእዛዛቸውን ሰጡ። የአየር ንብረቱም እየተዛባ በመሄዱ ሶኒና ቤተሰቡ የኦክሲጅን ጭንብልን በመልበስ ለደህንነታቸው ሲባል ወደ ዋሻ አቀኑ። ወደ ጨረቃ ስንመለስ ሃውስማንና ጆ ከእንቅልፋቸው ነቁ እና ምንም አይነት ማስክ ሳያደርጉ መተንፈስ በመቻላቸው ገርሟቸዋል። ነገር ግን ዞር ዞር ብለው ሲመለከቱ ሃርፐር በቦታው አልነበረም። ከዛም በማስከተል ጆ በጨረቃ ላይ ሁለት የተለያዩ ኃይሎች እንዳሉ ተገነዘበች። እናም ከመካከላቸው አንዱ እነሱን ለመርዳት እየሞከረ ነው። በሌላ በኩል ሃርፐር በብርሃን በተሞላ ክፍል ውስጥ ይነቃል። በዛ ቦታም የሃርፐር የልጅነት መልኩ የጨረቃን ሲስተም የሚወክል ሰው ሆኖ ይመጣል። እናም ይህ ሰው ስለተፈጠረው ነገር ሁሉ ማብራራት ይጀምራል። በቦታው ላይ ያለው ቴክኖሎጂ እጅግ የረቀቀ ሲሆን ጦርነቱ ከመፈጠሩ ከብዙ ቢሊዮን ዓመታት በፊት የናኖቴክ ፍጥረቱ በሰው ልጆች የተፈጠረ ነገር እንደሆነ ገለጸለት። መንጋው በዛ ጊዜ ሰዎችን ለማገልገል የተፈጠረ አርቲፊሻል ኢንተለጀንት ቢሆንም ነገር ግን አንድ ቀን የራሱን አይምሮ መቆጣጠር ይችልና ስፍር ቁጥር የሌላቸው የናኖቴክ መንጋዎች በመሰባሰብ ሰዎችን ሁሉ በመግደል ለህልውናው የሚያሰጋውን ማንኛውንም ችግር ማስወገድ ችሏል። ይህ መንጋ ማንኛውንም ኤሌክትሮኒክስ እቃዎችን የሚያጠቃም ስለሆነ ቅድመ አያቶቻቸው የሰው ልጆች ተመልሰው እንደሚፈጠሩ ተስፋ በማድረግ ህልውናቸው ጠፍቷል። በመጨረሻም ኦፕሬቲንግ ሲስተሙ ለሃርፐር ዓለምን ለማዳን ያለው ብቸኛ መንገድ መንጋውን በማጥፋት የጨረቃው ክብደት ስለሚቀንስ ጨረቃ በራሷ ወደ ነበረችበት ቦታ እንደምትመለስ ነገረው። በመጨረሻም ቡድኑ እንደገና ተሰበሰቡና በውስጡ መንጋውን ለማጥፋት ልዩ መሳሪያ የተገጠመለት አዲስ መሳሪያ ያገኙና መንጋውን ለአንዴና ለመጨረሻ ጊዜ ለመዋጋት ወሰኑ። በሌላ በኩል ኒኪ በመጨረሻ ብቻውን ዋሻው ጋር መድረስ ቻለ። ነገር ግን ሶልና ሚሼል ቶምን ለማግኘት ሲሞክሩ ዛፍ ላይ ወደ ወድቅበትና ያገኙታል። ወደ ጨረቃ ስንመለስ ቡኑ መንጋውን ከጨረቃ ውጪ ለማስወጣት እየሞከረ ነው። ሃርፐርም አንድ ሰው ግዴታ ወደ ኋላ ቀርቶ ቦምቡ ማፈንዳት ስላለበት እሱ ወደ ኋላ ቀርቶ እንደሚያፈነዳውና ሁለቱ ወደ ምድር እንዲመለሱ ይነግራቸዋል። ነገር ግን ጆ በሐሳቡ ስላልስማማች ከሃርፐር ጋር እየተከራከሩ እያለ ሃውስማን በጸጥታ ወደ ውስጥ ይገባና በሩን በመዝጋት ቦምቡን ከመንኮራኩሩ ጋር ያላቅቀዋል። ሃርፐርና ጆም ይህንን ሲመለከቱ በሐዘን ከተሰናበቱት በኋላ መንጋው ይደርስበትና ሃውስማንን ይከበዋል። ሃውስማንም በፍጥነት የቦምቡን ቁልፍ ይጫነውና ሙሉ ለሙሉ ፍጥረቱን ያጠፋዋል። ጨረቃም ከምድር ጋር ለመጣበቅ የተወሰነ ሲቀራት ፍጥረቱ በመሞቱ ወደ ነበረችበት ቦታ መመለስ ጀምራለች። ሃርፐርና ጆም ከመፈንዳታቸው በፊት በፍጥነት ከጨረቃ ጉድጓድ ውስጥ ይወጣሉ። ሚሼልንም ሶኒ ላይ ወደቀበትን ዛፍ በማንሳት ታግዘውና ሁለቱም ወደ ዋሻው ጋር መድረስ ቻሉ። በማግስቱም ሃርፐርና ጆ ከአደጋው ተርፈው በሰላም ከቤተሰቦቻቸው ጋር መገናኘት ቻሉ። በጨረቃ ውስጥ ሃውስማን እንደገና ይፈጠራል። ኦፕሬቲንግ ሲስተሙም እናቱን መስሎ በመምጣት የእንኳን ደህና መጣ መልእክቱን ያስተላልፍለታል። በተጨማሪም ከዚህ የበለጠ ትልቅ ተግባርን ሊጀምር ስለሆነ እንዲዘጋጅ ይነግረውና ፊልሙ እዚህ ላይ ያበቃል። ውድ ቤተሰቦቻችን የዛሬው ፕሮግራማችን የሚመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን ሰብስክራይብ በማድረግ ቪዲዮ ከተመቻችሁ ደግሞ ላይክ፣ አስተያየት ካላችሁ ደግሞ ኮመንት በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።